يمتملكتوت يهيمانوت اوقات لهولوم ذا اورثودوكس ميديانو አንቺ ሞተሽ እኔ አልቆምም የግጥሜ ራስ ነው አንቺ ሞተሽ እኔ አልቆምም የቃል ኪዳንም ባ ያድማስ መጋረጃ የጥበብ መገኛ የትውልድ መረጃ እንዳንቺ ማን አለ ታጣቂ ጠመንጃ ውጥኔን ልደቁስ ልሂድ አንድ እርምጃ አንቺ አምላክ መሳይ የፍቅር ዳርቻ የድንግል መቀነት የሰላም መባቻ ባንቺ ደስታ ሆነ የልቤ ስርቻ ባንዲራሽ ደመቀ ካለም ላንቺ ብቻ ስለዚህ እናቴ ያንቺን ቁጣሎ ድም እስከ መጨረሻ እንባሽም ባዬ ነው የታሪክ መነሻ የህይወቴ ሆነሽ የርገቴ መነሻ ፍቅሬ ላንቺ ሆነ ሀዘኔ ማስረሻ ናም ታዲያ ዛሬ ልፋትሽ ድካምሽ ቅኝትሽ ምንድን ነው ተጋርሎ እምነትሽ ለዚህ ካላዋለው ምኑን ያንቺ ሆንኩኝ ሌላ ሰው ከዋሰው አረተይናቴ አረተይ ዓለሜ ውስጤ ያዘነ ነው ፈሷል ያ ቀለሜ እንባሽ አሳዘነኝ ስትሞቺ እኔ ቆሜ ገለውሽ እነሱ ተጠራው በስሜ አረተይናቴ አረተይ ዓለሜ አረተይ ክታቤ አረተይ አንገቴ የተዘባበቱ አዝለውሽ ባስቀምጥሻቸው ጡትሽን አጥብተሽ ለዚህ አድርሰሻቸው ዛሬ ሊያጠፉሽ ኑሯል ለካ እነሱ በኑሯቸው እኔም ልንገርሽ ሚስጥሩን የክታቤ የእምነት ስሩን ያንገቴን አሳሩን ልንገርሽ እናቴ ሚስጥሩን አረቆይ ለምንድን ነው መታገስሽ ዝም ማለትሽ የአብራ ክፋይ ሲፈትንሽ ለምን ይሆን ዝምታሽ ቃል ኪዳን አስሩሻል ወይንም ገጥሞሻል ገርሞኛል ጽናትሽ እናም ታዲያ እናቴ የራስ አክሊል ጉልላት ነሽ የፈጣሪ የውድ ራስ መሰረት ነሽ ከሴት በላይ እንደ አባት ነሽ እግዚአብሔር ነው ያ ውበትሽ ታዲያ ለምን ዝም ማለትሽ ሃይማኖት ሀገር ነው የእምነት ስሩ ታዲያ ለምን ሁሉም ባንቺ አፈሩ የአንድነት ዘካሪ እየሆንሽ የራስ የሀገር መሪ ለምን ይሆን ለጠላት የምትኖሪ ለነዛ ለከዱሽ ቤት የምትሰሪ በጎረሱ በበሉብሽ በጠገቡ ዛሬ ዞረው አንቺነሽን እያስራቡ ከራስ አክሊል ጉልላቱን እያዛቡ ይሄ ታዲያ ይኸው ታዲያ ዛሬ ሰማዕቱን ተራቡ አረምነው ሀገሬ አረምነው እናቴ አንገቴን ያስደፋኝ ወንድነቴ አረተይ ጽናቴ ለምንድነው ይህን ማየቴ በንነቴ እንግዲህ እውነቱን ልንገርሽ በጣም የአባቴ አጥንት ሾክ ሆኖ ቢዘልቅም የእናቴ ጡት ለእኔ ባይለው ቢደርቅም አንቺ ሞተሽ እኔ አልቆምም በአንቺ ቁስል በአንቺ ህመም እኔ አልኖርም ሳምሶን እንድማገኝ እግዚአብሔር ያክብርልን መልካም በዓል የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው